ሱዳን በግልጽ ፍራቷን ገለጸች ስለ መከላከያስ ገበሬዎቹ ምን አሉም ሱዳን ከኢትዮጵያ ጋር በሚያዋስናት ድንበር ያለውንና በቅርቡ መልሳ የወሰደችውን መሬት እንደማትለቅ ማስታወቋ ይታወሳል ዛሬ ግን አጉል አጉልኩፈሳ የቀረ ይመስላል የሱዳኑ ስና ከፍተኛ የመከላከያ ኃላፊን ጠቅሶ ሱዳን በምዕረባዊ ድንበሯ ላይ የሚገኘውንና ከኢትዮጵያ ጋር እያወዛግባት የነበረውን መሬት እንደማትመልስ ዘግቧል ሱዳን ከአልፋ ሽቃ ቅንጣት ያህል እንደማትሰጥ ሜጀር ጀነራል ሃይደር አልቲራፊ አረጋግጧል ለወታደራዊ ኃይል ልምልመላይ እየተደረገ መሆኑንም ተናግሯል ይላል የመንግስታዊው ሱና ዘገባ ኢትዮጵያ በበኩሏ አለመግባባቱን በድርድር ለመፍታት ሱዳን የያዘችውን መሬት እንድትለቅ እንደ ቅድመ ሁኔታ አስቀምጣለች የሱዳኑ ጀነራል ግን አልገዳሪፍ ውስጥ ፈላታ ከተባለው ጎሳ ግድጋፍ በተቀበሉበት ወቅት ባደረጉት ንግግር ሁሉም ዜጎች ልጆቻቸው ወታደራዊ ኃይሉን ተቀላቅለው የሀገራቸውን ዳር ድንበርና ክብር እንዲያስጠብቁም እንዲያነሳሱ ጠይቃለው ብሏል በሱዳን ወታደራዊ ኃይል ድንበር ላይ ያለውን ቀጠና ለማሳደግ የመንገድና የድልድይ ግንባታ ላይ እንደተሰማራ ተናግሯል በቀጥናው የአገልግሎት ዘርፍ በመገንባት እንቅስቃሴ ምቹ ለማድረግ እየሰሩ ነው ሲሉ አክሏል ይህን መግለጫ ሱዳን የሰጠችው ከሳምንታት በፊት ነበረም አሁን ግን ታሪክ ተቀይሯል የኢትዮጵያ መከላከያ ሰራዊት በሱዳን ድንበር መስፈር ከጀመረ በኋላም በተከታታይ ሁለት ጊዜ መግለጫ አውጥታለች ይህም የሱዳንን ፍርሃት በአደባባይ ያሳየ ሀቅ ሆኗል የመጀመሪያ መግለጫ የኢትዮጵያ መከላከያ ሰራዊት ክልሌን ጥሶ ገብቷል ብላለች የሚገርመው ነገር ሱዳን ክልሌን ጥሰዋል ያለችው ቀደም ብላ በወረራ የያዘችውን መሬት የራሰው አድርጋ በመቁጠር ነው እንጂ መከላከያ የሱዳንን መሬት በጭራሽ አልነካም መከላከያ ገና በድንበር ላይ በመስፈር ላይ ነው የሚገኘው ሱዳን በሁለተኛ መግለጫ ደግሞ ጦርነቱ ከተጀመረ ሊፋፋም እና ከቁጥጥር ውጭ ሊሆን ስለሚችል ጉዱ ጎረቤትን ኢትዮጵያን መውጋት አልፈልግም ብላለች መሬት ዘርፎ ጎረቤትን አልወጋም ማለት ምን አይነት ፈሊጥ ነው ሱዳን ይህን ያለችው የአስታርቆኝ ሀሳብ ለአለም ህዝብና ለዓለም አቀፍ ተቋማት ለማስተላለፍ ስለፈለገች ነው ለመሆኑ በደንበር አካባቢ ስለሰፈረው መከላከያ የጎንደር ገበሬዎች ምን ይላሉ የሚለውን ጉዳይ ከቢቢሲ አማረኛ የምንሰማ ይሆናል በቅድሚያ የአማራ መገናኛ ብዙሃን ሱዳን ስለተቆጣጠረችው መሬት ይዞታው የወጣውን መረጃ እንመልከት ሱዳን ሱዳን በምዕራብ ጎንደር ዞን ከቋራ እስከ አቡርቂድ ድረስ ሰፊ ቦታ በጉልበት ተቆጣጥራለች ሱዳን በፈጸመችው ወረራ ከፍተኛ ጉዳት ደርሷል ከአንድ 5 ቢሊየን ብር በላይ የሚገመት የንብረት ዝርፊያ ተፈጽሟል ከመድረገነት በቅርብ ርቀት በሚትገኘው ሰላም ደርቀ በሌ በርካታ የአካባቢ ነዋሪዎች ከመኖሪያ ቤታቸው ተፈናቅሏል የአርሶ አደሮቹ እና የባለሀብቶቹ ሰብል እና ካምፖች ውድመትና ዝርፊያ ተፈጽሞባቸዋል የሱዳን ታታቂዎች እስካሁን ድረስ በምድረገነት ከተማ በማህበረሰቡ ላይ ትንኮሳ እያደረጉ ነው መሆኑንና የአካባቢ ነዋሪዎችን ስጋት እንዳደረባቸው የምድረገነት ከተማ ከንቲባ አሸሽም ጓንቴ ተናግሯል የአካባቢው መስተዳደር አካላት የሀገር ሽማግሌዎችና የሃይማኖት አባቶች ማህበረሰቡን ለማረጋጋት ጥረት እያደረጉ መሆኑን ገልጿል የኢትዮጵያ መንግስት በዲፕሎማሲያዊ መንገድ ሱዳን ከጥቅም 24 በፊት ወደ ነበረችበት እንድትመለስ እየሰራ ነው ነገር ግን የመንግስት ዲፕሎማሲያዊ ጥረት ውጤታማነት የሚለካው ሱዳንን ወደ ነበረችበት መመለስ ሲቻል መሆኑን ተገልጿል የእርሻ ጊዜ አልፎ የሱዳን ታጣቂዎች ካደረሱት ጉዳት በላይ የከፋ ችግር እንዳይገጥም በተጀመረ ግባብ ፈጣን መፍትሄ እንዲገኝ ጥረቱ ተጠናክሮ እንዲቀጥል ተጠይቋል በአካባቢው የሚኖረው ማህበረሰብ የኢትዮጵያ መንግስት የሚያሳልፈውን ውሳኔ በትግስት እየተጠባበቀ መሆኑን ተሰምተዋል መረጃው የተገኘው ከአማራ ብዙሀን መገናኛ ድርጅት ከምዕራብ ጎንደር ዞን ብልጽግና ጽፈት ቤት የፖለቲካ ዘርፍ ኃላፊ ከሆኑት አቶ ሁና አለማሻግሬ ነው የኢትዮጵያና ሱዳን ድንበር አካባቢ እንዴሰነበተም። ገበሬዎቹ ስለ መከላከያ የተናገሩት እውነት ለዘመናትን መቋጫ ሳይገኝ የቆየው በኢትዮጵያና በሱዳን መካከል ያለው የደንበር ይገባኛል ጥያቄ ከዳር ወር መጀመሪያ ወዲህ ሱዳን የይዞታዬ ነው ወዳለቻቸው ድንበር አካባቢዎች ወታደሮቿን እና ኢትዮጵያ የሱዳን ሰራዊት ድንበርን ጥሶ ገብቷል ካለች በኋላ ውጥረቱ አይሏል ሁለቱም ሀገራት ወደ ጦርነት የመግባት ፍላጎት እንደሌላቸው በተደጋጋሚ የገለጹ ሲሆን ኢትዮጵያ የድንበሩን ጉዳይ በንግግር ለመፍታት እንደምትሻ ነገር ግን በአካባቢው ያለውን ሁኔታ ወደ ነበርበት እንዲመለስ ስትጠይቅ ሱዳን ደግሞ ሰራዊቷ ከያዛቸው ቦታ እንደማይወጣ በተደጋጋሚ ገልጻለች የሱዳን ከፍተኛ ባለስልጣናት በድንበር አካባቢ በኢትዮጵያ አርሶ ወደሮች ይዘው ታስር የነበሩ በርካታ ስፍራዎችን ሰራዊታቸው በቁጥጥር ስር ማስገባቱን የገለጹ ሲሆን በዚህ ሳቢያ በርካታ ሰዎች መፈናቀላቸውንና ከፍተኛ መጠን ያለውን ንብረት መውደሙን በኢትዮጵያ በኩል መገለጹ ይታወሳል የኢትዮጵያ ባለስልጣናት የሱዳን ኃይሎች ድንበር አልፎ ወረራ መፈጸማቸውን በተደጋጋሚ እየገለጹ ባሉበት ሁኔታ ባለፈው እሁድ የሱዳን የውጭ ጉዳይ ሚኒስትር የኢትዮጵያ ሰራዊት ድንበር አቋርጦ ወረራ ፈጽሞብኛል ማለቱን የሀገሪቱ ዜና ወኪል ዘግቧል አንዳንድ ምንጮች እንደሚሉት በድንበሩ አካባቢ ያለው የሁለቱም ወገን ወታደራዊ እንቅስቃሴ ባለፉት ወራት እየጨመረ በመሄዱ ሀገራቱ ውዝግቡን ከዚህ በፊት በጀመሩት የውይይት መንገድ መፍታት ካልቻሉ ውጥረቱ ወደ ወታደራዊ ግጭት እንዳያመራ ተሰግቷል ይህ በእንዲህ እንዳለ ባለፉት ጥቂት ሳምንታት በአወዛገቢ የድንበር አካባቢ በአሁኑ ወቅት ስላለው እንቅስቃሴ እና አጠቃላይ ሁኔታ ለማወቅ ቢቢሲ በድንበር አቅራቢያ በተለያዩ አካባቢዎች የሚኖሩ ሰዎችን አነጋግሯል በምራብ አብራጮ ምድርግነት ከተማ ነዋሪ የሆኑት አቶ ጌቱ ምላቱ እንደሚሉት የሱዳን ጦር በዋጥሬን ጨምሮ በኢትዮጵያ ድንበር ስር የነበረውን አካባቢዎችን በተለያዩ ጊዜያት በመውረር በቁጥጥር ስር መዋሉን ተከትሎ ኢትዮጵያ የመከላከያ ሰራዊት ወደ አካባቢው መሰማራቱን ለቢቢሲ ገልጿል የሱዳን ሰራዊት በድንበር አካባቢ መስፈሩን የሚጠቅሱት አቶ ጌቱ የኢትዮጵያ ሰራዊትን በአካባቢው እንዳለ ቢናገሩም በሁለቱ ወገኖች መኩል ጦርነት እንደሌለ ይናገራሉም ውግ ያለም እንጂ ወታደሮችን እንቅስቃሴ አለም ምንም ተኩስ የለም ስጋትም የለም ልዩ ኃይሉ መሆኖ መከላከያው ሁሉም አንድ ላይ ነው በትብብር በአካባቢው ነው ያሉት ሲሉ ሁኔታውን ያስረዳሉ አቶ ጌቱ እንደሚሉት የሱዳን ሰራዊት ወደ አካባቢው ዘልቆ መግባቱን ተከትሎ ከነበረው አንጻር ያለው ሁኔታ ሰላማዊ መሆኑንም ተናግሯል ጨምሮም የሱዳን ኃይሎች እየወሰዱትን ወስደዋል አሁን ግን ሰላም ነው ጓንጉ ወንዝን ሳይሻገሩ እንዳሉ አሉ አባጥር የሚባል ሰፊ በረሃ አለ በረሃው እርሻ ነበረም እርሻው ላይ ነው የሚገኙት ሲሉ ያለውን ሁኔታ ገልጿል የኢትዮጵያና ሱዳን ከሚለየው ድንበር 8 ኪሎ ሜትር ርቀት ላይ በምትገኘው በመተማ ወረዳም የሽንፋ ቀበሌ ነዋሪ የሆኑት አቶ በለጠ ደምጤ ደግሞ በአካባቢያቸው የጎላ ግጭት ባይኖርም የሱዳን ሰራዊት በሰፊው ወደ ድንበሩ ተጠግቶ እንደሚገኝ ይናገራሉ የሱዳንና የእኛ አካባቢ በፊትም የድንበሩ ዙሪያ ያልተለየ ስለነበረ ያንን መሰረት አድርጎ ሱዳን አጠቃላይ ከላይ ጀምሮ ኢትዮጵያን በሚያዋስን አካባቢ ወታደሮቹን አሰማርታ ነው ያለችው ሲሉ ተናግረል ሰራዊቱ አልፎ አልፎ ወደ አካባቢው እንደሚገባ የተናገሩ ጠቶ በለጠም በዚህም በስፍራው በግብርና ስራ ላይ የተሰማሩ ባለሀብቶችም የመጉላላትና በአካባቢው አሰሳ የማድረግ እንቅስቃሴ እንደሚያደርጉም ተናግረዋል አልፎ አልፎ ግጭት መከሰቱን የሚናገሩት አቶ በለጠም መተም ቁጥር አራት ደለሎ አካባቢ እንዲሁም ምዕራብ አርማጮ አካባቢዎች ነው ሰፋ ያለ ችግር ያለበት ከታች ደግሞ ወደ ቋር አካባቢ ነፍስ ገበያ በሚባል አካባቢ አንድ ሁለት ጊዜ ከአርሶ አደሩ ጋር ግጭት ተፈጥሯል ሲሉ አስረድቷል በአካባቢያቸው የኢትዮጵያ መከላከያ ሰራዊት እንቅስቃሴ አለመኖሩንም ጠቅሰው ነገር ግን የአካባቢው አርሶ አደር ነው በሩን እየጠበቀ ያለው ቁልፍ ቦታዎች ላይ እየተቀያየረ አርሶ አደሩ ግዛቱን እየጠበቀ ነው ሲሉ ለቢቢሲ ተናግረዋል በዚህም አልፎ አልፎ ግጭት መኖሩን ጠቁሞ በቋራ በነፍሰ ገበያ ቁጥር አራት እና ቁጥር ሁለት በሚባሉ አካባቢዎች የሱዳን ጦር በተደጋጋሚ ሰርጎ በመግባት የእርሻ ባለሀብቶችን ንብረት መውሰድና ማቃጠል እንዳጋጠመ ይገልጻል በሱዳን የኢትዮጵያ አምባሳደር የሆኑት አቶ ይበልጣል አምሮ ከጥቂት ሳምንታት በፊት ለኢትዮጵያ ቴሌቪዥን እንደተናገሩት የሱዳን ኃይሎች ድንበር ጥሰው ፈጽሞ ታልባሉ ወረራ በንብረትና በሰው ህይወት ላይ ጉዳት መድረሱን አመልክተዋል በድንበር አካባቢ ያሉ ነዋሪዎች በተለያዩ ጊዜያት ለቢቢሲ እንደገለጹት ከፍተኛ መጠን ያለው የእርሻ መርትና የግብርና መገልገሊያዎች ወድሟል። አምባሳደሩም ሱዳን በፈጸመችው ወረራ በግምት እስከ አንድ ቢሊዮን ብር የሚጠጋ ጉዳት አጋጥሟል ብሏል የሱዳን ጦር በተቆጣጠራቸው አካባቢዎች ምሽግ ከመቆፈር ባለፈ ሰዎችን ለማስፈር የመንገድ ጠረጋ እና መሰረተ ልማት ዝርጋታ እየተከናወነ መሆኑን እንደሰሙ ሰሙ ጠቅሰው የኢትዮጵያ መከላከያ ሰራዊትም በድንበር አካባቢ ባለው የተለያየ ስፍራዎች ላይ መኖሩን እንደ ሰሙም አለመልክቷል በሁለቱም ሀገራት በኩል የድንበሩን ውዝግብ በሰላም ለመፍታት ፍላጎት እንዳለ በተደጋጋሚ ቢገለጽም እስካሁን ይህንን የሚያመለክት እንቅስቃሴ በይፋ አልታየም አምባሳደር ይበልጣል አእምሮ ሱዳን በአውሮፓውያኑ 1972 በሁለቱ ሀገራት መካከል የተደረሰውን የድንበር መርህ በጣሰ መልኩም ወረራ ፈጽማ ጉዳት አደርሳለች ሲሉ ከስቧል። አምባሳደሩ አክሎ ኢትዮጵያ ችግሩን በሰላም ለመፍታት ፍላጎት እንዳላት አመልክቶ ይህ የማይሆን ከሆነ ራስን የመከላከል ህጋዊ መብቷን ትጠቀማለች ሲሉ ለብሔራዊ ቴሌቪዥን ተናግሯል ከዚህ ጋር በተያያዘ ከፍተኛ የሱዳን ባለስልጣናት ሰራዊታቸው የወሰደውን እርምጃ የሀገሪቱን ይዞታ ማስመለስ መሆኑን በመግለጽ በቁጥጥራቸው ስር የገቡ አካባቢዎች ጉዳይን ለድርድር የማይቀርብ መሆኑን በተለያዩ አጋጣሚዎች አመልክቷል የሱዳን ለዋላዊ ሽግግር ምክር ቤት ፕሬዚዳንት የሆኑት ሌፍተናል ጀነራል አብዱልፈታህ አልቡርሃን ለከፍተኛ ወታደራዊ መኮንኖቻቸው ከሳምንታት በፊት ሀገራቸው ከኢትዮጵያ ጋር ጦርነት ውስጥ መግባት እንደማትፈልግ ነገር ግን ስንዝር መሬት እንደማሰጥ ተነግሯል ሌፍትናንት ጀነራል አልብሩሃን ጨምሮ ሀገራቸው ህጋዊ መብቷን በሚያስከብር መንገድ አሁን በሱዳን ሰራዊት የተያዙ ቦታዎች በይዞታ ውስጥ ከሚያደርግ ስምምነት ላይ እንዲደረስ ፍላጎታቸው መሆኑን ገልጿል ኢትዮጵያ ና ሱዳን 750 ኪሎ ሜትሮች ያህል የጋራ ድንበር ሲኖራቸው ለአመታት በድንበር አካባቢ ግጭት ሲያጋጥም ነበረም በተለይ አልፋሽቃ በሚባለው ለመእርሻ በሬት ባረበት አካባቢ ግጭቶች በተለያዩ ጊዜያት መከሰታቸው ይነገራል በድንበር አካባቢ ተከስቶ ወራትን ያስቆጠረው ውጥረት ከጊዜ ወደ ጊዜ እየተባበሰ ሲሆን በሰላማዊ ሰዎችና በወታደሮች ላይ ጉዳት መድረሱን እንዲሁም በሺዎች የሚቆጠሩት ደግሞ ለመፈናቀል ያቀል ውጥረቱን ለማርገብ በሁለቱ ሀገራት ጠቅላይ ሚኒስትርና በሌሎች ከፍተኛ ባለስልጣናት አማካኝነት ንግግር ቢደረግም እስካሁን ለቀውሱ መፍትሄ አላስገኘም የተከበረችው የኢትዮ መረጃ ቤተሰቦች አሁን ያዝንላቸው መረጃ ይህን ይመስላል በሌላ መረጃ እስከምንገናኝ ቸር ሰንብት ቪዲዮን ላይክ ቻናሉን ሰብስክራይብ በማድረግ እንድታበረታቱንም እንጠይቃለን